እንደምን አላችሁ? እንኳን ለብርሃነ መስቀሉ አደረሳችሁ እንላለን። የገብረ ክርስቶስ አድናቂዎችና የግጥም ወዳጆች ለዛሬ እዮሃ የሚለውን አጠራለ ግጥሙንና የፍቅር ቋጠሮቹን ባለ አራቱ ስንኞቹን መጥነን ነገርላችኋለን። ሰናይ ቆይታ። እዮሃ አበባ ፈነዳ ፀሐይ ወጣ ጮራ ዝናብ ዘንቧ አባራ ዛፍ አብቧ አፈራ ክረምት መጣ ሄደ ዘመን ተወለደ ዓለም አዲስ ሆነ ሌሊት ሲነጋጋ ጋራው ድንጋይ ከሰል የተንተረከከ ፍንሳት ዳመናው ፀሐይ ያነደደው ዓለም ሞቆ ደምቆ ብርሃን ሲያሸበርቅ ጤዛው ሲብረቀረቅ ሕይወት ሲያንሰራራ ፍጥረት ሲንጠራራ ዘመን ተለወጠ መስከረም አበራ እዮሃ ፈረሽ ብርቱካን አምሮ ከሚመጠጥ የኔ ህይወት አንቺ ነሽ አልፈልግም መጠጥ ንግግርሽ ጣፋጭ አፍሽ ማር ወለላ ፈገግታሽ ምንድን ነው ህይወት የሚበላ ሲጃራ አላጨስም ፍቅርሽ አስግቶኛል ትንፋሽሽ ጤና ነው በጣም ይሞቀኛል አተኩሮ ላየሽ መልክሽ ያስደንቃል ጥርስሽ ብቻ አይደለም አይንሽም ይስቃል ራስ ፈነጥቅ ፀሐይ በማለዳ ጥገረዳ አበባ በፀሐይ ስትፈነዳ ማሚቱ ማሚዬ ማሚቱ ስልሽ እባክሽ ንገሪኝ ምን ይላልብሽ በፍቅሬ በፍቅርሽ ልቅመሰው ፍቅርሽን መንፈሴ በፍቅሬ ዳብሰው ፍቅርሽን ባሳብ በፍቅሬ ልቅመሰው ፍቅርሽን እንደማር ባፌ ላጣጥመው ፍቅርሽን ፍቅሬን አላሳይም ለሰው ፍቅርሽን ልቅመሰው መከራ ልርሳው ፍቅርሽ ለኔ ህይወት ለኔ ሰፊ ዓለም ነው ፍቅርሽ የማይሻ ዘላለማዊ ነው ፍቅርሽ እኔ ብቻ የማይጠገብ ነው ፍቅርሽ መጠገዬ ፍቅርሽ ዓለሜ ነው ፍቅርሽ ነው መሸሻ ፍቅርሽ ዋሻዬ ነው ገብረ ክርስቶስ ደስታ እንደገጠመው